መልካም ቀን እዩዬ። ወይ ማዘርና ጓደኞቻቸው ለእዩ ጥሩ ምግብ እንደማርሰራለት ስለሚያሙኝ ዛሬ ቆንጆ ምግብ ሰርቼ እንዳፋቸው ለማስያዝ ነው ወሰንኩት። እዩኔም አለመቻሌ ምንም ግድ አይሰጠውም፣ ግን ምንም ቅር እንዲለው አልፈልግም። ማታስመጣ ቆንጆ ራት ተዘጋጅቼ እጠብቃለሁ። እሺ እንደዚህ አይደል? እሺ ለመቅመሱ ጓጉቻለሁ። ምን ነው ምን አደረኩ? አንደኛ መልስክልኝም፣ ሁለተኛ ምንድን ያልከው? ለመቅመስ ጓጉቻለሁ እና እንደሱ ይባላል? ምንድን ነው አልገባኝም። ለመብላት ነው ለመቅመስ ነው የምጓጓው? እኔማ እኮ ለመብላት ጓጉቻለሁ ነው አማርኛ። በጭራሽ ያላሰብኩትን ነገር ነው የተናገረችው። እርግጥ ነው እሷ የሰራችው ምግብ እበላለሁ ብዬ አልሜም አስቤም አላቅም። እንደውም ጓደኞቼ ከሰው ሚስት ምን ያስቀናሃል ሲሉኝ ሙያ ያላት ሚስት ብያቸው በጣም ስቀው ተሳልቀው ያውቃሉ። ስማ ደግሞ እንዳትነግራት። ልጅ እያለሁ ግን ዘላለም የእናቴ ምግብ እየበላሁ ብኖር ደስታዬ ነበር። እዱዬ አንቺ ምግብ ለመስራት ያብቃሽ እንጂ እዩ በላ አልበላ እንዲች ብለሽ እንዳትጨነቅ። እሺ እንዲህ አንተ ካልበላህልኝ ምን ያደርግልኛል? አትጨነቂ እያልኩሽ አንተ ካልበላ ወይስ ሌላ የሚበላ ሰው ታመጣለህ? ይኸውልሽ ቅድም እቀምሳለሁ ያልኩት እበላለሁ በሚል እንዲስተካከልልኝ ስለፈለግኩ ነው። እኔ ነኝ የምበላልሽ። ከሰላም ጋር ነው የምሰራ። ያው እሷ ከኔ ትሻላለች፣ አብረን እንሰራለን። እዱዬ እራስሽንማ እንደዚህ ከሰው በታች ዝቅ አታድርጊ። ይኸውልሽ ቆመሽ ካየሽ ራሱ ይበቃኛል። እንደ ሰራሽው ነው የምቆጥረው። እበላልሻለሁ። አሁን ብዙ አትስደበኝ። አውቃለሁ እንደማልችል እኮ። ተሳክቶልኝ ግን ብሰራለሁ ደስ ይለኛል። ጥረሻል ግን? ያው እሱማ አልጣርኩም፣ ግን በጣም ነው የምመኘው። ምኞትማ እዱዬ ከኔ አትበልጭም። እኔ አንቺ ባለሙያ እንድትሆኝልኝ የምመኘው ልክ አይደለም እኮ። እኔ እኮ እኔ የሰራሁትን ብቻ ብትመገብ ነው ደስ የሚለኝ። እኔም ደስ ይለኝ፣ ግን በምኞት አይደለማ። በምኞት ቢሆን እኮ ይቺ ሀገር ዱባይ ነበረች። አሁን ይሳካልሽ ማለት ይቀላል ወይስ እኔን ተስፋ ማስቆረጥ? ይሳካልሽ። ግን ቆይ ዛሬ ለምንድን ነው በተለየ መልኩ የራት ፕሮግራም የተዘጋጀው? የረሳሁት የሆነ የሚከበር ቀን አለ። እሱን በኋላ ያዘጋጀውልህን ራት እየበላ እነግርሃለሁ። ጠብቃለሁ። ደግሞ እንደለመድከው አምሽተናሉ። አረ በፍጹም ዛሬ በጊዜ ነው ወጣው ገባው። ቴንኪኒዩድ መልካም ቀን። ወይዬማ አንተ ደህና ነህ? በጣም አይ አላመንኩም። እንዴ በጣም እያልኩሽ። አይ ደህናማ ብትሆን መተህ ተጠይቀኛል ነበር። እንዴ ትላንትና መጥቼ ጠየኩሽ። እንዴማ እንዴ የምን ትላንት? ከመጣ እኮ 3 ቀን አልፏል። በስመ አይገርምም። ትላንት እኮ ነው መሰለኝ። እንዲህ ከረሳኸኝማ በጤናህ አይደለም። አረማ ጭንቅላቴ በስራ ቢዚ ሆኖ ነው። ይኸውልህ የማትመጣ ከሆነ ደግሞ እንዳለፈው ይኸውልህ አንድ ነገር ሆነሃል ብዬ እንዳስብ እንዳታደርገኝ። እማ እንዴ ምን ሆነሽ ነው? ቀና ቀናውን አስብ እንጂ። ይኸውልህ በል ማታናና አምሽተህ ትሄዳለህ። ይኸውልሽ ነገ እመጣለሁ። አይሆንም እኮ የምልህ የደወልኩልህ ህልም አይቼ ነው። ቆይ እና እንድፈታልሽ ነው? ነገርኩህ እንግዲህ እያቃዤኝ ነው። እንድትጠነቀቅ እነግርሃለሁ። እማ ጥንቁቅ ነኝ፣ አታስቢ ስለኔ። በቃ አንተ እማ እንዴ ከሄዱ ጋር ቀጠሮ ስላለኝ ነው። በቃ ማታ እንድመጣ ትፈልጋለች። በጊዜ ጉዳይ አለን እና እኔ ደርመች አልኩኝ። ትሄዳለህ? እሺ። አዎ እንደሱ ነው። ህልቡን ካየው ቆይቻለሁ። ልጄ ናፍቆኝ ነው። ካየሁት 3 ቀን ሆነ። ይክሳ ይጥቆር ማየት የለብኝም እንዴ? እሱ እንደው ለራሱ ስራ እያለ እኮ ምንም ራሱን አይጠብቅም። ዛሬ ጊዜ እንደው ሰው አለው ሲል ነገ የለም ነው የሚባለው። በልጅ አሟረጥኩ እንዴ? እንደው ደህንነቱን ለማወቅ ነው። ስሚማ የሆነ ጊዜ ምን እንደሆንኩ ልንገርሽ። ሳሚ የሚባል የዩ ጓደኛ አራት ግብዣ ይመጣና እኛ ጋር እኔና ማዘር ደግሞ ተጣልተን በቃ እኔ ቆንጆ እራት አዘጋጃለሁ ብዬ አዘጋጀው። እንዴ አንቺ ቆንጆ አድርገሽ እራት ማዘጋጀት ትችያለሽ? ይቅርታ ሄዱዬ፣ ወሬን ራሱ አስጠፋሽብኝ። ሶሪ ያልኩሽ ነው እንዴ? ብቻ ለማንኛውም አዘጋጅቼ ሳቀርብ እዩም ሳሚም ተዉት። ተይ እንጂ። ከዛ ግን ማዘር ቆንጆ ሾርባ አዘጋጅተው ሰጧቸው። ደስ ብሏቸው ጠጡ። ዋናው ምንድን ነው እንግዳችን ተደስቶ መሄዱ። ዛሬ እንግዳ ይመጣል እንዴ? ዛሬ እንኳን እንግዳችን እዩዬ ነው። ቆንጆ እራት አዘጋጅተን እንጋብዘዋል። እሺ
ወይ እኮ እንግዳ ማስተናገድ ሲችሉበት የመጣው ሰው እንዳለ ቁንጣን ይዞት ነበር የሚሄደው። ደሞስ ምግባቸው ሲጣፍጥ ወይ ማዘር ያቆበት አልኩ። እንዴት ተደንቃ እንደምታወራ ሰምተሃታል? አሁን ማን ይሙትና ኤዱና ማዘር ጸበኛ ናቸው ቢባል ማን ያምናል? ይጨርስ ነው? አዎ ኤዱዬ፣ ገና መጀመራችን አይደል? ግን ያው ነው፣ ይደርሳል ይደርሳል። ኤዱዬ በቃ ላይ ይልደውለት። ሄሎ ማዘርዬ። ሄሎ ሰላምዬ፣ እንዴት ነሽ? አለሁኝ። ዛሬ አይመጡ? ውይ ምን ልሰራ እናቴ። በልዩ ሁኔታ ለዩ የተዘጋጀ የራት ግብዣ አለ። እዛ ላይ መጥተው የሰራሁትን ቢቀምሱልኝ ብዬ እኮ ነው። ውይ አይመቸኝም ሰላምዬ። ቀድመሽ ብትነግርኝ እንኳን ምክንያት ፈጥሬ መጣ ነበር። ሰበቡን እኮ አሁንም መፍጠር ይችላሉ። ውይ አልችልም ሰላምዬ። ብችል እኔ በአንቺ ጨከናለሁ? እሱማ አውቃለሁ። አዎ እጅ ባርክ ልጄ፣ እጅ ባርክ። ፈጣሪ ያስብሽ እሱ። እሺ ማዘር፣ ያመሰግናለሁ። እሺ ማየ፣ እኔም አመሰግናለሁ እናትዬ። አንተ ምን መሆን ነው? ቆይ ዛሬ ልጋብዝ ባልኩት ዘንጥብኛለህ? የምን መዘነጥ ነው የምታወሪው? በቃ አታካብድና። እሺ ይኸውልሽ ሄዱዬ፣ ገባሁኝ፣ እማየችኝ፣ ወጣሁ፣ አለቀ በቃ። ለምን በቪዲዮ ኮል አያወሩህም? አትችልበትማ። ግን ሌላ ጊዜ አሳይቻት መውጣት እችላለሁ። ምንም እሳቸው ማያውቁት ነገር የለም ሲጀመር። ኧረ ተይ በእናትሽ፣ አታውቅም። ታያት ባልጠፋ ቀን ዛሬ ይፈልገዋል። ቆይ ሴትዮ ምን አድርጊ ነው የሚሉኝ? እንዲሁም ከዚህ በኋላ እሳቸው ሁለተኛ እሳቸው ጋር እንዳትሄድ ለማለት ጫፍ ደርሼ ነው የተመለስኩት። አዝኜላቸው አይደለም፣ ሰው ምን ይለኛል ብዬ ፈርቼ ነው። ብቀር ደስ እንደሚላት አውቃለሁ፣ ግን ደግሞ መፍራቷ በጣም ተመችቶኛል። አሁን አትሂድ ብለው የሰው ስሜት አገባሽን በራስሽ ዓለም ነው የምትኖሪ፣ ሰልፊሽ ነሽ ምናምን ብላ ይሸማቀኛል። ለነገሩ እኔም ባስቀረው በኋላ ራሴን ስወቅስ ነው የማመሸው። ወይ ምን አይነት ጣጣ ነው እንዴ! እሺ ይሁንልህ በቃ። ኤዱ ደስ እያለሽ አድርገው። ድምፅሽ የከፋሽ ይመስላል። ኧረ አልከፋኝም፣ በጣም ደስ ብሎኛል። እየሳኩ ነው። እናትህን መጠየቅም ደግሞ ጥሩ ነገር ነው። ኤዱ እንዴ ድምፅሽን እኮ አውቀዋለሁ። ለምን ደግሞ የምታስመስይው? ቀኑ ሙሉ ስደክም ቆይቼ ታዲያ። ኤዱ ገባው ወጣው በቃ እንዴ! በቃ እንደውም ይኸው እናት እየጠበቁ ነው፣ ሄድላቸው። ኤዱ ሙች ውሸት አያምርብሽም። እሺ ምን እንዳደርግ ነው የፈለግከው? በግልጽ አትሂድ ልበልህ? እኔ ከውሸትሽ እሱ ይሻለኛል። በቃ እሺ አትሂድ። እኔ እኮ በሀሳብ ደረጃ ነው ሀሳቡን ያነሳሁት። እዩዬ ውይ፣ እሺ በቃ እንዳልከው ገባ ብለውጣ። እሺ ግን ምናልባት አንድ ህልም አይቻለሁ ብላኛለች፣ እሱን ልትነግረኝ ትችላለች። ይህን ኬስ ይኸውልህ፣ ዛሬ ታመሽና አንላቀቅ። ሌሊት አልተኛውም፣ ደክሞኛል። ቻው። እሺ ቆይ፣ እሱ ያነሳቸው ለምንድን ነው መተንፈስ የማይችል የሚመስለው? ዴ ሲሞቱ ምን ሊያደርግ ነው? አብሬያቸው ካልተቀበርኩልኝ ምን ያስደነግጠሃል እንዴ? ሲሞቱ እና ቢሞቱ የተለያየ ነገር ነው። እኔ ያልኩት ሲሞቱ ነው። መቼ ነው ቆይ እናንተ ለእኔ የምታግዙት? ምን ሆናለች? ከዛ በፊት ግን ማ እንዴት ነሽ አንቺ? ደህና ነሽ ወይ? ለመድሽ? እግዚአብሔር ይመስገን ደህና ነኝ። እኔ ደህና ነኝ። ኧረ ይህኔ ከቤት ከመውጣታችን አራት ጊዜ አውርታችኋል። አሁን ወደ ጉዳያችን እንግባ። ልክ ነው እማ። ለምንድን ነው በሰላም በኩል የምትሰልኝ? አዎ ለምንድን ነው ቤቴን ከርቀት የሚመሩብኝ? አንቺ አቅቶሽ ይሆን? ለምን ያቅተኛል? በጣም ነው የምፈልገው። ፍላጎትና ችሎታ ምን አገናኛቸው? እንዳለምድ ስለሚፈልጉ ነው እንጂ ከብዶኝ አይደለም። በቃ መራሁት እና ምን ይሁን ነው የምትይው? እንዴ ምን ታይኛለሽ? በኩራት ነው የሚናገሩት። ትንሽ እንኳን ሼም የለውት ለዚህ ሼም። እንደውም እኮራበታለሁ። ስታስቢ ግን ለአንቺ ሙያ ልጄን ትቼ የምተኛ ይመስልሻል? ሰላም አለች አይደል እንዴ? ሰላምን እኮ የሚከታተላት የሚቆጣጠር እሱ ያስፈልጋል። እሷን መከታተልን ያቅተኛል? አየሁሽ እኮ ለሶስት ቀን ምንም አልሰራሽም። ስለዚህ ሰላምን ስጠይቃት ቤቱ እየተበላሸ መሆኑ ስትነግረኝ እጄን አስገባው። በቃ አንተ ዝም ትላችኋል። ቆይ ቤቱ ምን ሆነ? አንተ ዝም በል። ውለህ ስለምትገባ የምታውቀው ነገር የለም። ተናገር። አውቀው ሊሸውዱ ነው። እሺ ለምን በማስረጃ እናረጋግጠው? አምናቸው ልትደውል እንዳይሆን። ለምን አያምነኝም? ደውል። ለምን ደውል? ሄሎ ሄሎ። እዩ እማ ከመቼ ወዲህ ነው አንቺን ማዘዝ የጀመረችው? ያው
እዚህ ቤት ከገባው ቀን ጀምሮ ነው። አይ ማለት አሁን ከቤት ከወጣች በኋላስ? ከሶስት ቀን ምናምን እንደዛ። ይሄው ምን አይተው ነው ያዘዙሽ እንዴ? ሄዷልሽ እንዴ? አዎ እንዳትወሽ ተናገሪ። ይኸውልሽ ሄዱም እማማሉ ንገሪኝ። ያው ያኔ ምግብ ሳይሰራ የተረሳ ጊዜ ነው። ታዲያ እሱ ያንቺ ጥፋት ነው? የኔ ደግሞ ብትነግሪኝ አይገዛም ነበር? ታዲያ እንግዛ ብዬ ዛሬ ነገ ስትያለቀ አንዴ ጠይቀሽኝ ይሆናል። ደጋግመሽ አትጠይቂኝም? ለዚህ ተራ ነገር ነው በውጭ ሰው ቤታችን የምታስመሪ? እሱማ ያው እዚህ ጨንቀኝ የት እንደሚገዛ ስለማላቅ እሳቸውን ጠየቅኳቸው። ምን ነው የተናገርሽው? ትክክል አይደለማ። ልክ ነኝ። መጀመሪያ ከየት ከየት እንደሚገዛ ጠይቀኝና እኔ አወዳድሬ እነግራታለሁ። ማዘር ግን በጣም ያውቁታል ደንበኛቸውም ነው። በዛ ላይም ደግሞ ዋጋ ይቀንስላቸዋል። ለዛ ነው ለእኔም ካስለመድሽኝ አስቀንሳለሁ። እሺ ሰላም፣ እናመሰግናለን። ሄዱ እና ምን ተሳሳትኩኝ? እስቲ አሁንም ጥፋቱ ስናም ነው። ትሰማያለሽ? ከዚህ በላይ ማብራራት አልችልም። በቃ እሺ፣ አሁን ያለፈው አልፏል። ለወደፊቱ ምንድን ነው የምናደርገው ነው እንዴ? በቃ ምግብ ሲያልቅ ይገዛል፣ ይሰራል። እኔ ቤቴን አስተዳድራለሁ። ምንም ሌላ ሰው የውጭ ሰው አያስፈልገኝም። እርግጠኛ ነሽ? አታምነኝም እንዴ? አስቤዛ ለመግዛት እኮ ጭንቅላት አያስፈልግም። እሳቸው አውቀው ቤቴን ለመምራት ፈልገው ነው። እናቴ ቶ ከእንግዲህ እኔ አልገባባችሁም፣ ግን እራሳችሁን ጠብቁ። እናመሰግናለንማ። ነገሮች እንደዚህ በአጭሩም ያልቋል መሰለኝም ነበር። አመሰግናለሁ። ምንም አይደል፣ ግን ምግብ ተቆጣጥሮ ማሰራቱን አትርሽ። እሺ በቃ ቆይ ግን አልገረሙም እንዴ? ጦጣ አረጉኝ እኮ እሳቸው። እጃቸው ረጅም ነው። አንድ ቀን እኔ ከእንቅልፌ ስነቃ እዩን ድራውት ሰርግ ደግሰው ልጅ ወልዶ ምናምን የሚጠብቁኝ ነው ይመስለኝ። ምንም አካበድሽ እንዳትለኝ፣ እኔ እሳቸው ያስፈሩኛል። ስማ ሰላም መሄድ አለባት። ለዚህ ብለሽ ትሄድ ትያለሽ እንዴ? ያንን ሁሉ ተላምዳችሁ። ታዲያ ለእኔ ነው እንጂ ለእሳቸው ነው መሰለል ያለባት። የምን መሰለል ነው ኤዱ? የምታስቡት ነገር የለም? ስራ የላችሁ? አንተ ደግሞ እንደዚህ ተናግረ ጭንቅላቷን ነክች ያሳፍራታል ብለህ ከሆነ ተሳስተሃል። አንተ ራሱ እኮ ሊደብረ ነው የሚገባው። ይደብረኛል እኮ ግን በቃ እማ የምትሰልለውን ነገር ለራሳችን ጥቅም እንደሆነ አስበው መተው ነው በቃ። እኔና ማዘር አንድ አይደለንም። ለእሳቸው መሰለል ማለት ለጠላቴ መረጃ መስጠት ነው። ኤዱ አረ የምትናገሪውን እያስብሽ አሁን ይህንን እማ ብትሰማ ምንድን ነው የሚፈጠረው? ይህን እኮ ምልህ አንተ ትረዳኛለህ። እሳቸው ጋር ሂጅ ግን ልዘባርቅ እችላለሁ። ቆይ አንቺ ስለማ መጥፎ ነገር ለምትናገር ያለሽ? እኔ አስቤበት አይደለም፣ በቃ እንደመጣልኝ ስናቅ። በቃ መጠንቀቅ ነው እንዴ? ለምን? ቤቴ እስር ቤት ነው። አንተ ይኸውልህ ሳጠፋ ተሄዱ እንደዚህ አይደለም ትለኛለህ። ሰላም ግን ቀጥታ ሄዳ ነው የምትናገረው። ስለዚህ ትውጣ። ደግሞ ትልቅ ሚስጥር ብታወጣብኝስ? አንቺ ደግሞ የምን ትልቅ ሚስጥር ነው ያለሽ? በቃ አላቅም፣ የሆነ ወንጀል የሚመስል ነገር። ወንጀል? የምን ወንጀል? ወንጀል የሚመስል ነው ያልኩ። ሄዱ ምንም የሚመስል ነገርም ወንጀልም አትሰሪም። በቃ ተይው። ይኸውልህ አሁን ስንገባ ለሰላም የመጨረሻ ማስጠንቀቂያ ስጣት፣ ያለበለዚያ አንተ ከመመለስ በፊት አባራኝ ነው የምጠብቅ። እሺ? ይሰጣታል። እና ሙሉዬ ታቆሚላቸዋለሽ? ለምን ብዬ ነው ማቆሙ? እንዲህ እያሱም እሷም እዚህ ድረስ መጥተው ነግረውሽ እና ሲሞቱ ዝም ብዬ ነው የማያቸው። አላቆምም። እንደው ወይ ባይሆን አልፎ አልፎ ታደርጊው። ለምን ብዬ የሚበሉትን የሚጠጡትን አውቄ ሆዳቸው ውስጥ የሚገባውን እንዲህ ለምን ልጸጸት በኋላ? እንግዲህ እኔ ደስ ባይለኝም ያው ካደረግሽው ግን አይዞሽ፣ ከጎንሽ ነኝ። እኔ ከጎኔም ባትሆኝም ማድረጌን አልተውም። ከጎንሽ ነኝ። ሞች ሰላም፣ ከዚህ በኋላ ለማዘር ምንም ነገር እንዳትነግሪያት። እንዴ ምንም ምንም? እንዴ ፈልገሽ ነው እንዴ የምትነግሪያቸው? አረ አይደለም። እሳቸው ጋር መሆን ከፈልግሽ ለምን አትሄጂም? አረ እሺ በቃ ምንም አልነግራችሁም። በጣም ጥሩ። እና አሁን ልሂድ? ሂጂ። ሄሎ ማዘርዬ። ሄሎ ሰላምዬ። ሁለተኛ እኮ እንዳታናግሪያቸው አለች። ምን ሁለተኛ አለው? እኛ ከዚህ የበለጠ አልፈናል እኮ በጣም
እኔ የምልሽ በስልክሽ ነው እንዲያወቀችብሽ? አሁን በቃ ከዚህ በኋላ ኔጋ ስትመጪ ትነግርኛለሽ እሺ? እንዳትደውይ። አረ ችግር የለውም፣ አውርቼዎት ሲጨርስ አጠፋዋለሁ። ጎሽ እንደውም ተገላገለን ይኸውልሽ። እሺ ማዘርዬ፣ ደህና ደሪ። እኔ እናት ደህና ደሪ። በሉ እሺ፣ ደህና ደሩ፣ ደህና ደሩ። እሺ ቆይ ሚሴትዮ፣ ምን ካሜራ ገጥሞኝ ይችላል? ወይ ታይ እንጂ እማ፣ በምን ገንዘቧ ነው እዚህ ቤት ሲሲቲቪ ካሜራ የምትገጥመው? አንተ ደግሞ ሲጠይቁ መች ሰስተህ ታውቃለህ? ለምንድን ነው ራሱ ብለህ ታውቃለህ? አሀ እሰጣታለሁ ለካ። እኔ የምልሽ እንዴ ሄዱ ካሜራ እዚህ ስር እንዴ? ከርሰ ምድር ጥናት ነው እንዴ? ባይሆን እዚህ እዚህ ጠርጥሪ ሄዱ። እያየሽ ነው? አረ እኔ ቀልዴ ነው። ይኸውልህ ከዚህ በኋላ ስታወራ እየተጠነቀቅ፣ በተለይ በተለይ ደግሞ እቅዳችንን ምናምን እንዳታወራ። ምን ሄዱ ሳውንድ ሪከርድ ጠርጥረሽ ነው እኔን ከገዛ ቤት ንሰል በአንድ አመት ትችላለ ነ ጉጫ? እኔ ግን ኤዱዬ፣ እማ ብትሰልለንም ለእኛ ጥቅም ይመስለኛል። ማለት ሌላ አይደለም እኮ አይምሮዋ ቢዚ ቢሆን ጥሩ አይደለም? ለዛ ነው ምን የሚያመሰለ? አረ መስሎኛል እንዴ። እንደሱ ሳይሆን ከጉዳቱ ጥቅሙ ነው የሚያመዝነው ብዬ ስላሰብኩ ነው። አሁን እኮ አይደለም የጀመረችው ስለላ። ህፃን ልጅ ሆኜ ኳስ ልጫወት ስወጣ ራሱ ተንጠልጥላ አይታኝ ነው የምትገባው። እኔ እኮ ቢሰልሉን ችግር የለውም፣ ግን እኔ ማወቅ አልፈልግም። እኔ መስማት አልፈልግም። ውይ እሱ እንኳን እኔም ስሰለል ማወቅ አልፈልግም። ድሮ ብልጥ ነበረው። ምን ሆኖ ነው ሄዱ? አረ ህዝቡ እንዳለ ጥሎ እንተኛ እንተኛ።